ሀገራዊ ምክክሩ የሁሉንም የህብረተሰብ ክፍሎች አካታችነት ብሎም ተጨባጭ አሳታፊነት ማረጋገጥ እንዳለበት ይታመናል። የተሳታፊዎች ለየታ ምዕራፍ ላይ የደረሰው የሀገራዊ ምክክር ኮሚሽን የተለያዩ የማህበረሰብ ክፍሎችን ተቋማትን እንዲሁም ሌሎች ለምክክር ሂደቱ ውጤታማነት ተሳትፏቸው አስፈላጊ የሆኑትን ሁሉ በመሰብሰብ እየመከረ ተወካዮቻቸውንም በስምምነት እንዲመርጡ ያደርጋል። በዚህ የሀገራዊ ምክክር ሂደት ውስጥ ታዲያ የግል ከፍተኛ የትምህርት ተቋማት ለምክክሩ ውጤታማነት ከሚያስተዳድሩት የሰው ሀብትና ከሚያስተምሩት ከፍተኛ የሆነ የወጣት ቁጥር አንፃር ሚናቸው የጎላ እንደሚሆን ይታመናል። ለዚህ የሀገራዊ ምክክር ኮሚሽን መሳካት ለዚች ለኢትዮጵያ ሀገር አንድነት፣ ለህዝቦቿ ሰላም፣ ፍቅር፣ የዲሞክራሲያዊ ስርዓት ግንባታ ተቋሞች ምጠበቅባቸውን ይወጣሉ ብዬ ገምታለሁ። ቀደም ሲልም በኢትዮጵያ ውስጥ እንቅስቃሴዎች ሲደረጉ የነበረው በትምህርት ቤት፣ በኮሌጆች፣ በዩኒቨርሲቲዎች ነበረ። ያ እንቅስቃሴ ብዙ ለውጥ አምጥቷል። አሁንም ደግሞ በትምህርት ቤት ከተማሪዎች ጋር፣ ከአስተማሪዎች ጋር፣ ከሰራተኛው ጋር በምንነጋገርበት ጊዜ ይህ ሀገሪቷን እያሳሰበ ያለው ችግር እንዴት መፈታት እንደሚቻል አማራጭ የሚገኝበት ነው። የተሳታፊዎች ለየታ ምዕራፍ ለሀገራዊ ምክክሩ ስኬታማነት ወሳኝ ምዕራፍ መሆኑን የሚናገሩት የኢትዮጵያ ሀገራዊ ምክክር ኮሚሽን የኮሙኒኬሽን ዘርፍ አባል የሆኑት አምባሳደር መሐመድ ድሪር ከተሳታፊዎች ለየታ በኋላ የአጀንዳ ለየታ ምዕራፍ የሚቀጥል ሲሆን በዚህ ሂደትም ሀገራዊ እንዲሁም በሀገረ መንግስት ጉዳዮች ሰፊ ልዩነቶች በሚንጸባረቁባቸው መሰረታዊ ጉዳዮች ላይ ልዩነቶችን ለማጥበብና ሀገራዊ የጋራ መግባባትን ለመፍጠር ሌላው ወሳኝ ሂደት ይሆናል። ከአንደበትህ የተሰባሰቡት አጀንዳዎች እነዚህ ናቸው፣ በእነዚህ ጉዳዮች ላይ ነው ሀገራዊ ምክክሩ የሚካሄደው የሚለው ይፋ ይደረጋል። ምክንያቱም አንደኛ ግልጽ መሆን ስላለበት፣ በሌላ በኩል ደግሞ ሁሉም ሰው ማወቅ ስለሚገባው እንደ ሀገር ሁሉም ሊሳተፍበትና አስተዋጽኦ ሊያደርግበት ስለሚገባ ነው። እነዛ አጀንዳዎች ምንድናቸው? አሁን ባሉን ፖሊሲዎች፣ ድንጋጌዎች፣ የህግ ስርዓቶች ልንፈታቸው የማንችላቸው በሀገረ መንግስት ጉዳይ የሚመለከቱ ጉዳዮች በህዝብና በመንግስት መካከል የታጣውን መተማመን ሊፈጥሩና ሊያሰምሩ የሚችሉ ጉዳዮችን ይዘው ነው ህዝብ በሀገራዊ ምክክሩ ላይ የሚሳተፍባቸው። የተሰበሰበው አጀንዳ ታዲያ ለምክክር ከመቅረቡ በፊት ለህዝብ ይፋ ይሆናል። በተሳታፊዎች ለየታም ሆነ በአጀንዳ መረጣ ምዕራፍ ታዲያ ሁሉም በተመቻቸው ሁኔታ የሚደረጉ አይደሉም የሚሉት አምባሳደር መሐመድ ድሪር ኮሚሽኑ በየትኛውም አካባቢ ታጥቀው ለሚንቀሳቀሱ ኃይሎች የማያቋርጥ ጥሪ እያደረገ መሆኑን ይገልጻሉ። ሀገራዊ ምክክር በባህሪው ሰላማዊ ድባብን ይፈልጋል። የታጠቁ ወገኖች ልዩነታቸውን የሚያንጸባርቁበት ሰላማዊ መንገድና ድባብ ለመፍጠር የሀገራዊ ምክክር ኮሚሽን ዝግጁ ስለሆነ መሳሪያቸውን ትተው ወደ ሀገራዊ ምክክር እንዲመጡ የሀገራዊ ምክክር ኮሚሽኑ ከተመሰረተበት ዕለት ጀምሮ እነሆ ይሄንን ያስተጋባን ጥሪ ያደረግነ እንገኛለን። ኢትዮጵያ ከገጠማት ፈተና ልትወጣ የምትችለው በመመካከልና በመደማመጥ ብቻ በመሆኑ ሁሉም ለውጤታማነቱ ኃላፊነት የሚወስድ ይሆናል። ወደ እዚህ ጉዳይ ላይ እንቆያለን። እንግዲህ ወደ እንግዳችን ላምራ። ወይዘሮ ደስታ በድጋሚ እንኳን ደህና መጡ። እንኳን ደህና ቆዩ። እንግዲህ ቀደም ሲል በተመለከትናቸው ዜናዎች ሀገራዊ ምክክር ኮሚሽኑ የተለያዩ ስራዎችን እያከናወነ ነው። እንግዲህ የተለያዩ መድረኮችን እያዘጋጀ ነው፣ ለየታም እያከናወነ ነውና ምናልባት እንደው የፖለቲካ ፓርቲዎች የጋራ ምክር ቤት ሀገራዊ ምክክር ኮሚሽኑ እያከናወነ ላለው ተግባር ምን ያህል እንደው የድርሻውን እየተወጣ ይገኛል? ምክር ቤታችን በጣም አመሰግናለሁ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ከሰባቱ ሀገራዊ ምክክር ፋሲሊቴተሮች ወይም ደግሞ የዝግጅት ጊዜን ጨምሮ አሁን ደግሞ የአጀንዳ ልየታና የተሳታፊ ልየታዎች እየተደረገ ባለበት ሂደት ውስጥ ፋሲሊቴተር ከሰባቱ ኪ ፋሲሊቴተር ወይም ደግሞ ኪ አስተባባሪዎች መካከል አንዱ ነው። ስለዚህ በተለይ የፖለቲካ ፓርቲዎችን ተሳትፎ እንዲሁም ደግሞ ፖለቲካ ፓርቲዎች ወደ ምክክር ጉባኤ ወይም ደግሞ ቴብሉ ላይ ይዘው የሚቀርቡትን ሀሳቦች እንደ ሞክ ዲያሎግ ቀድመን ከፖለቲካ ፓርቲዎች ጋር እርስ በርስ ምን ለማመድበት አለን በምርጫ ቦርድ ሰፖርት የሚደረግና በተለያዩ የዓለም አቀፍ እርዳታ ሰጪዎች ስለዚህ በዋናነት የጋራ ምክር ቤቱ ፖለቲካ ፓርቲዎች ይዞ የሚቀርቡትን አጀንዳዎች ለይተው ከዛ በኋላ ደግሞ ተሳታፊዎችንም ከፖለቲካ ፓርቲዎች ሪፕሬዘንት በበቂ ሁኔታ ኢንክሉሲቭ በሆነ ወይ ወይም ደግሞ ሁሉን ባሳተፈ መልኩ ለማዘጋጀት ይሄንን ባለ ድርሻ አካል አንዱ ስለሆነ ይሄ የሀገራዊ ምክክር ደግሞ አንዱ የፖለቲካ ዲሲዥን የሚጠይቅ ፕላትፎርም ስለሆነ ይሄንን የጋራ ምክር ቤቱ ፋሲሊቴት በማድረግ ላይ ይገኛል። አዎ ጥሩ እንግዲህ አሁን እንደሚታወቀው የዚህ የሀገራዊ ምክክሩ በተለይ ቁርሾን ለማከም በዋና ዋና ሀገራዊ ጉዳዮች ዙሪያ ደግሞ መግባባትን ለመፍጠር ዓላማ ያነገበ ነው። አሁን ይሄ ውጤታማ እንዲሆን እንደው የፖለቲካ ፓርቲዎች ምን ማድረግ ይጠበቅባቸዋል? እንግዲህ የተፎካካሪ የፖለቲካ ፓርቲዎች የተለያየ የፖለቲካ ርዕዮተ ዓለም አላቸው። እንደው ልዩነት ቢኖራቸውም ይህ ሀገራዊ ምክክር ውጤታማ እንዲሆን እንደው ምን ይጠበቅባቸዋል? የፖለቲካ ፓርቲዎች ምንም ያህል የፖለቲካ አይዲዮሎጂ ወይም ደግሞ የርዕዮተ ዓለም ልዩነት ቢኖራቸውም ማንም ፖለቲካ ፓርቲ በዚህ ሰዓት ኢትዮጵያ ውስጥ እየተንቀሳቀሰ ያለ ሀገራዊ ምክክር እንዳይካሄድ የሚቃወም ወይም ደግሞ የማይደግፍ ፖለቲካ ፓርቲ የለም። ነገር ግን ጥያቄው ምንድነው? ብዙ የፖለቲካ ፓርቲዎች ቀድሞ ኦሬዲ ኮከስ ፎርም አድርገው የሂደቱን አካሄዱን በመገምገምና አስተያየት በመስጠት ሪዘርቭድ የሆኑ ፖለቲካ ፓርቲዎች አሉ። እንዲሁም ደግሞ አይ ምንም ቢሆን ይሄ ሂደት ደካማም ቢሆን እያስተካከልን አብረን እንሄዳለን ብለው ደግሞ እየተሳተፉ የነበሩ ፖለቲካ ፓርቲዎችም ጥያቄ እስኪፈጥርባቸው ድረስ ሂደቱ ላይ ጥያቄ ያለን ሁላችንም ነገር ግን ኦን ቦርድ ሆነን ሁሌም እዛ ቴብል ላይ ሳንጠፋ ቁጭ ብለን የሀገራችንን ጉዳይ በተለይ ኮመን ናሽናል አጀንዳ የሚባሉ ኢሹዎች ላይ በመለየት ለመሳተፍ የፖለቲካ ፓርቲዎች ሂደቶቹ እንዲስተካከሉ በተለይ የዝግጅት ሂደቱ ላይ ብዙ ጥያቄዎች ነበሩ እነሱ እንዲስተካከሉ አሁን ደግሞ የአጀንዳ ልየታና የተሳታፊ ልየታ ሂደቶች ላይም አሁንም ችግሮች አሉ። በትክክል ሁሉም የሀገሪቱ ህዝብ በተለይ ወጣቶች፣ ሴቶች፣ አካል ጉዳተኞች እንዲሁም ደግሞ ያገባናል የሚሉ የፖለቲካ አጀንዳ አንግቦ የተነሱ አንዳንድ ጥያቄ ያላቸው አካላት አልተሳተፉም የሚል ጥያቄ አለና በመንግስት ላይም ይሄንን ጫና በማድረግ ጥያቄ በመጠየቅ የጋራ ምክር ቤቱ ይሄንን ሂደት ስሙዝ እንዲሆንና ለሁሉም ማህበረሰብ ክፍል በተደራሽ በሆነ መልኩ የሀገራዊ ምክክሩ እንዲካሄድ የበኩሉን ጥረት እያደረገ ነው የጋራ ምክር ቤቱ። የፖለቲካ ፓርቲዎችም ደግሞ በዚህ ውስጥ ሁሉ ጊዜ ተቀዳሚ ግንባር ቀደም ተሳታፊ ሆነው እንዲመጡ እንደ ጋራ ምክር ቤት ጥሪ እናቀርባለን። ሂደቱ ግን ችግር አለበት በሚለው ላይ ሁላችንም አዎ ችግር አለበት ብለን እንስማማለን። ችግሮቹ ግን እየተስተካከሉ መሄድ አለበት ብለን ደግሞ ኮሚሽኑን ሁሉ ጊዜ እንወተውታለን በቅርበት አብረን ስለምንሰራ። ምናልባት እንደው ባጭሩ በተለይ የተለያዩ ጥያቄዎች አንግበው ለሚንቀሳቀሱ ኃይሎች እንደው በምክክሩ እንዲሳተፉ እርስዎ ምን መልእክት አለዎት? አሁን ምንድነው በሁለቱም ሳይድ ነው እኔ መልእክት ማስተላለፍ የምፈልገው። ለምሳሌ መሪ ፓርቲ ብልጽግና ነው። ስለዚህ እንደ መንግስትም ሁላችንም እንደ አባት የምንማጸነው ይሄ መሪ ፓርቲ ፋሲሊቴተር እንዲሆን ኢንተርፌር ሳያደርግ ጣልቃ ሳይገባ ሂደቱን ሳያሰናክል የተሳለጠ ሂደት እንዲኖር እንዲያደርግ እንጠይቃለን። ጠመንጃ አንግበው ደግሞ በየቦታ ያሉ የህብረተሰቡ ክፍል ናቸው፣ ወጣቶች ናቸው። በተለይም ይሄንን ሀገር የሚያስተዳድሩ የሚጠብቁ የማህበረሰቡ ክፍል በተለይ ወደ 70% እና ከዛ በላይ የሆኑ ናቸውና እነዚህን አካላት ኢግኖር ማድረግ አይቻልም። ስለዚህ እነሱ ያልተሳተፉበት የሀገራዊ ምክክር ሙሉ ሊሆን አይችልም ማለት ነው። ስለዚህ እነሱ እንዲመጡ ፋሲሊቴት እንዲያደርግ ከዛ ደግሞ እነሱም ደግሞ በጠመንጃ ምንም አይነት ችግር ተፈቶ ስለማያውቅ በአለም ላይ እኔ እንደ ወጣትም ጥሪ ማቀርበው ማንም ወጣት በሰላማዊ ወደ ጠረጴዛ መጥቶ በመከክር በዚህ በተፈጠረው በሀገራዊ ምክክር ሂደቱ ውስጥ ተሳትፎ ሁሉም ጥያቄውን ወደ ጠረጴዛ እንዲያመጣ ጥሪ ያቀርባለሁ። ምክንያቱም በጠመንጃ ችግር ስለማይፈታ ማለት ነው። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጸሐፊው ወይዘሮ ደስታ ጥላሁን እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ እናመሰግናለን። እኔም አመሰግናለሁ። መልካም ምሽት ይሁንላችሁ።